በአብ ወልድ በመንፈስ ቅዱስ ስም ቤተሰቦቼ ሰላም ናችኋለሁ። እንደምን ቆያችሁ? በክርስቶስ ዘመዶቼ እግዚአብሔር በጸጋው ሀብት በሀብተ ረድኤቱ በሀብተ ምሕረቱ ይህን ሰዓት ስለሰጠን በብዙ ምሕረቱ ስለተቀበለን ይልቁንም ደግሞ በበደላችን ምክንያት ሙታን ሆነን ሳለን ስለኛ በደልና መተላለፍ በጲላጦስና በካህኑ በቀያፋ ፊት በመቆም በደላችንን ተሸክሞ እኛን ወክሎ መስቀል ላይ በመሰቀል አሁን ያለንበትን የክብር የነፃነትና የረፍት ሕይወት የሰጠን ጌታችን መድኃኒታችን ክርስቶስ ከሰማይ አባቱ ከአብ ከመንፈሱ ጋር ምስጉን ይሁን። ስጦታው የተቀበላችሁላችሁ እንደምን ዋላችሁ? እግዚአብሔር ይህን ሰዓት ስለሰጠን በእውነት እናመሰግነዋለን። እንግዲህ በቀደም ሰሞኑን በተለይ በሁለንተናው በት ላይ ተመስንማ አንድ ብራንዴት አንቺ ሴት አንቺ ውብነሽ አንተ ውብነህ በሚል ሐሳብ የተማናቸውን ሐሳቦች ምትረሷቸው አይመስለኝም። በመሐሌ ምዕራፍ 4 ላይ ዛሬ ደግሞ የሁለንተናን ውበት ነው የምናየው። ምንድነው አሁን በዚሁ መጽሐፍ ላይ ወዳጄ ይላታል ምዕራፍ 4 መሐሌ ምዕራፍ 4 ቁጥር 7 ላይ ወዳጄ ሁለንተናሽ ውብ ነው ነውርም የለብሽም ይላታል። እሱ በሚያው መጠን ነው የሚያት፣ እግዚአብሔር እንደሚያ አይደለም የሚያት፣ ሰው በሚያው መጠን እያያት ነው ጠቢቡ ሰሎሞን ይህንን የሚላት። ያው አንዳንድ ጊዜ ሁለንተናን ውብ ማድረግ ይቻላል ወይ ትሉኝ ይሆናል። ሁለንተና ውብ ማድረግ ይቻላል፣ ግን ሰው እንደሚያይ ነው። እግዚአብሔር እንደሚያይ ሁለንተናን ውብ አድርገን መስተካከል አንችልም። እግዚአብሔር ልብን ኩላሊትን ይመረምራል። ሳሙኤል እንዳለው ሰው እንደሚያይ እግዚአብሔር ፊትን አያይም። ግን አብረን የምንኖረው ሰው አይደል? የምናገባት ሴት ወይም ወንድ ሰው ነው። የምናፈቅራት ሴት ወይም ወንድ ሰው ነው። ቤተሰብ ወይም ጓደኛ ሰው ነው። የስራ ባልደረባም ሰው ነው። ከሰው ጋር የምንኖረው ስለዚህ በሰው ፊት የሁለንተናው ውበት ሊኖረን ግን ይችላል። በመጀመሪያ ለሰው ዋጋ በመስጠት ነው እሱ የምንጀምረው። የሚመቸንን ብቻ እና የሚሰማንን ብቻ ከመኖር ይልቅ አብሮን የሚኖረው ሰው ቅር እንዳይለው በእኛ ኑሮ ብቻ እንቅፋት እንዳንሆንበት እንዳይሰማው እንዳይጎዳ ወይም እንዳትጎዳ እንቅፋት እንዳንሆንባት በማሰብ የምናደርገው ጥንቃቄ የሚያመጣልን ውበት አለ። ቅዱስ ይሉኝታ ማለት ነው። እንግዲህ ይህን ውበት ሁሌ ዋጋ መስጠት አለብን። ለምን እኛ ሁልጊዜ ቢሆን በሰጠነው ልክ ነው የምንቀበለው። በከፈልነው ዋጋ ልክ ነው ዋጋ የምናጽደው ዘሩ። ዝም ብለን እንደ ልባችን ኖረን ከሰው ብዙ መጠበቅ ሞኝነት ነው። ሳይዘራ በህዳር ማጭድ ይዞ እንደሚሄድ ገበሬ ማለት ነው። ስለዚህ በሁለንተናችን ውበት በተለይ በውበታችን በአለባበሳችን በቁንጅናችን ብቻ ሳይሆን በመንፈሳችን ውስጥ ባለው ቸል ባልነው በዘነጋ ነው ግን እሱ ላይ ባለው ውበታችን ላይ በጣም መጨነቅና ማሰብ አለብን። ዛሬ አንድ አምስት ሜካፖችን ነው ማስታወቃችሁ። መንፈሳዊ ሜካፖች እንዴት ነው የሚያሳምሩ? እነዚህ ነገሮች እንዴት መንፈሳችን ሊያሳምሩ ይችላሉ የሚለውን እናያለን። መጀመሪያ አንዲት ሴት ወይም አንድ ወንድ በፍቅር ህይወቱ በትዳር ህይወቱ ጤነኛ አመለካከትና የተሳካ ውበት እንዲጎናጸፍ መጀመሪያ ማድረግ የሚገባው ነገር ምንድን ነው? በትናንትናው ነገር የመጸጸት ጊዜው መቀነስ አለበት። ትናንትና ብዙ ልክ ያሉ ነገሮችን አሳልፈው ሊሆን ይችላል ወይም አሳልፈሽ ሊሆን ይችላል። ያ ጸጸት ግን ሁልጊዜ የዕለት ተዕለት ኑሮች ሲሆን ግን ሰላማዊ ህይወት አይኖርሽም። የተረበሸ ልብ ይኖርሻል፣ የተረበሸ መንፈስ ይኖርሻል፣ ወይም ደግሞ ያልተረጋጋ ሰው ትሆናለህ። ጸጸት ልክ እንደዚህ እንደ በጎች እና እንደ ላሞች አኝከን ይወጥነውን መልሰን እያወጣን ከወዳችን እንደ መፍጨት ማለት ነው። ጸጸት ተፈጥሯዊ ነው። ሰው እንደ ማንኛውም ፍጥረት የሚሰማውን በተለይ ሰው ልጅ ልክ አልሆን አይደለሁም ብሎ የሚያስበው ነገር ላይ ጸጸታል። ግን ለጸጸት ፕሮግራም አውጡለት፣ የሆነ እርም የምታወጡበት ቀን ይኖር ጸጸት። በቃ ትናንት የሰራኩትን ስራ በደንብ አስቡ፣ ጻፉት። ከዛ በኋላ አንድ ቀን በደንብ እርማችሁ የምታወጡበት ቀን ይዘጋጅ። አይደለም ጸጸት፣ እናትን እንኳን ቀብረህ አባትን ቀብረህ እኮ ትመጣለህ እርም አውጥተ። ስለዚህ ጸጸትን የጸጸት የቀብር ስነስርዓት የሚፈጸምበት ቀን ይኖራችሁ፣ ፕሮግራም አዘጋጅታችሁ ቁጭ ብላችሁ
ጽፋችሁ በደብ ተጸጸቱ። እግዚአብሔርን ተጠይቁ፣ ራሳችሁን ውቀሱ፣ መልቀስ ካለባችሁ አልቀሱ። ከዛ በኋላ ቆፍራችሁ ቅበሉት ያን የጻፋችሁትን ጽጸት። እርማችሁን ከወጣችሁ በኋላ ከሱ ነጻው ነው። ለምን? ጸጸት ጥላ ነው፣ ጥቁር ጥላ። ህይወትን ጽልመት ያለብሳል፣ ፈገግታን፣ ደስታን፣ ሰላምን ይነሳል፣ ብርጉግ ያደርጋል፣ ሰዎች እንዳይረጋጉ ያደርጋቸዋል። ይህ አንደኛው የመንፈስን ውበት የምናይበት ነገር ነው። ሁለተኛው ነገር ህይወታችን ከሰዎች ጋር በመወዳደር መለካት ማቆም አለብን። በጣም የተረጋጋ ሰው እና በራሱ ላይ እምነት ያለው በኑሮ ላይ እምነት ያለው ሰው እንድንሆን ማለት ነው። አጠገባችን ያለው ሰው የሚኖረው ኑሮ እያሰብን ከዛ አንጻር ብቻ ህይወትን እንመዝን ከሆነ ደስታ ሊሰማን አይችልም። እግዚአብሔር ወርቅ አብሶ ቢሰጠን አይሰማን። አንድ ታሪክ ሲሰማው ነበር ቅርብ ጊዜ። ሁለት በአንድ ግቢ ውስጥ የሚኖሩ ሁለት ፍቅረኛ ማቾች አሉ፣ ሁለት ደግሞ ባለትዳሮች አሉ። ባለትዳሮቹ አግብተው ወልደዋል። ፍቅረኛ ማቾቹ ደግሞ አላገቡም እና መሸት ሲል እነዛ አብረው ሲጫወቱ፣ አብረው ሲሳሳቁ፣ አብረው ሻይ ሲጠጡ፣ ሲወጡ ሲገቡ ያገባቸው ሴት ታያለች እና ትቀናለች። ወይኔ እኛ ልጅ ወልደው ሲያስቸግረን አለ ጊዜያችን፣ ዛሬ ታስረን ቀረ፣ እነዚህ ግን ይደሰታሉ፣ ይዝናናሉ። የኔ ኑሮ እኮ ኑሮ አለ መቸኮሌ ልክ አይደለሁም እያለች ትጸጸታለች በመውለዷ ምክንያት፣ እነዛን ሰዎች እያየች ማለት እና አንድ ቀን ጩኸት ይፈጠራል፣ ይከፈታል። እና ምን ተፈጥራ ስትሮጥ እዛ ቤት ለቅሶ ይሰማል። እና ሮጣ ሄደች። ምን የተፈጠረው ስትል የዛች ፍቅረኛዋ ወንዱ ፍቅረኛዋ ሞቶ ነው። በጣም ትደነግጣለች። ከዛ ያው ለቅሶ አለፈ፣ ቀብሮ አለፈ። ተረጋግታ ልታሳዝናት ሄደች ቤት። ከሄደች በኋላ በጣም እኮ ቀና ነበር በእናንተ፣ በጣም አዝኛለሁ በእናንተ ፍቅር በጣም ነበር ምቀናው አለች ለተዳሯ ሴትዮ። እና በጣም ልቤ ተሰብሯል። ደስተኞች ነበራችሁ ስትል ኖ ደስተኞች አልነበርንም። ደስተኛ የነበርሽው አንቺ ነሽ። እኛ አንዳንድ ጊዜ እናንተ ቤት ስትገቡ በመስታወት በኩል ስትጫወቱ ከልጆቻችሁ ጋር ተንጠራርተን እያየን እንቀናባችሁ ነበር። ምክንያቱም ልጅ መውለድ እየፈለገን አልወለድንም ነበር። በዚያ እያዘንን ነው ባለቤት ያጣሁት። በእናንተ ቀና ነበር አለች ሴትዮ። ይችኛው የምትቀናው በላጤዋ ነው፣ ያችኛ ደግሞ በዚችኛው የምትቀናው አንዳንድ ይወላሽ ኑሯችንን ስናወዳደር እኛ ያለንን ነገር እንዳና ያደርገናል። እና የኔ ጓደኛ በጣም ጥሩ ጓደኛ ነው ያላት፣ የወንድ ጓደኛ ጥሩ ነው ወይም የኔ ጓደኛ የሴት ጓደኛ ጥሩ ነች እያልን ሌላው ጋር ብቻ ፎከስ የምናደርግበትን ራሳችን የምንረሳ ከሆነ ደስታችን እናጣለን። እዚህ ላይ በጣም መጠንቀቅ አለብን። ሁለተኛ መንፈሳዊ ሜካፕ ይሄ ነው። መንፈሳችን የምንቀባው ጤነኛ ቅባት በራሳችን መደሰት። ሶስተኛው ሰበበኛነትን ማስወገድ። ሰበብ ከልጅነት ጀምሮ የሚያድግ ባህሪ ነው። እሷ ናት እንዲያደረገችው እሱ ነው እንዲያደረገው እያለን ነው የምናድገው። ልጆች ነው እንደምታውቁት በጣም ሰበብ ያለብን። ጥፋታችን ለመቀበል ወደኋላ እናፈገፍጋለን። ጥፋትን መቀበል ኃላፊነትን መውሰድ ትልቅ ብስለት ነው፣ መንፈሳዊም እድገት ነው። ጳውሎስም በገላትያ 5:22 ላይ ከገለጻቸው የመንፈስ ፍሬዎች አንዱ ራስን መግዛት ሰልፍ ኮንትሮል ኃላፊነት መውሰድ ማለት ነው ነው። ግን እኛ እሱን ነገር ስለአልተለማመድን ሳናቀው ያደግንበት የከሳሽነትና ሰበብ አብዥነት ነገር ይመጣና ችግር ሲፈጠር እሱ ነው እንዲያደርገው፣ በፍቅራችን ላይ ተጫውቶ እንዲያርጎ፣ ወይ ባሌ እኮ እንዲያርጎ፣ ሚስቴ እንዲያርጋ ፍቅራችንን አበላሽታ፣ እንዲህ ሁልጊዜ የሰው ነገር ሰው ላይ ብቻ ፎከስ አድርጎ የሚኖሩ ሰዎች አሉ። እንደዛ አይነት ነገር እንዳንል መጠንቀቃለን ቤተሰቦች። ትልቁ ውበታችን ኃላፊነታችን ወስደን መኖር ነው። ሰው ላይ ማስታበብን ማቆም አለብን። ይሄ በጣም ወሳኝ ከሚባሉ ነጥቦች አንዱ ነው። ሌላው አራተኛው ህይወትን ትናንት ባልተሳኩ ነገሮች መመዘንን ማቆም አለብን። በቃ ትናንት የሆነ ነገር ጀምረናል፣ የፍቅር ግንኙነት ተያይተናል፣ ግን አልተሳካም። ስለዚህ በቃ ሁልጊዜ ፍቅር የማይሳካ አይደለም። ትናንትና አስቸጋሪ ወንዶች በድለው ሊሆን ይችላል፣ ግን ወንዶች ሁሉ ክፉ ናቸው ማለት አይደለም። ትናንትና በጣም የምታስቸግር ሴት ጓደኛ ኖራ ታውቃለች፣ ግን የትናንትናዋ ሴት ይህ ሴቶች ሁሉ ተወካይ አይደለች። ትናንትና ስለ ትዳር ያሰብነው ሀሳብ፣ ስለ ትዳር የሰማነው ነገር እና እውነተኛው ትዳር የተለያየ ነው። አንዳንዴ ከትናንትናው ህይወት ብቻ እየተነሳን ከተበላሸብን፣ ካልተሳካልን
ከተቆዳንበት ነገር የተነሳን አጠቃላይ ህይወት እንደዛ አርጎ መገምገም ስለታት ነው። ሁልጊዜ አዲስ ነው ህይወት፣ ህይወት ተአምራት ናት። ሁልጊዜ እግዚአብሔር ማለዳ ማለዳ አዲስ እንደሆነ ታማኝነቱን ብዙ እንደሆነ ይነግራናል ኤርሚያስ። ማለዳ ማለዳ አዲስ ነው፣ ያ ማለት አዲስ ህይወት አለ ማለት ነው። እግዚአብሔር በታማኝነቱ ደግሞ የሚያሳካው ገና ብዙ አዲስ ህይወት እንዳለ እያመኑ መንፈስን ማጠንከር ያስፈልጋል። የመጨረሻው ነገር ምንድን ነው? ሰዎች የሚያደርጉትን ወይም በሰው ተጽዕኖ ማድረግን ማቆም ያስፈልጋል። ምንፈልገውና ምንወደው ምናምነውን እኛ ማድረግ አለብን። ጓደኛዬ ስላመጣችልኝ አይደለም ማግባት ያለብኝ፣ ወይም ደግሞ ቤተሰብ ወይም ሌላም ተጽዕኖ ፈጣሪ ሰው ስላመጣው አይደለም፣ በትክክል ተቀብየዋለሁ ወይ የሚለውን በደንብ ማየት ያስፈልጋል። ለምን ሸክም ይዘን ምንገባው? ማንቀበልበት ማንቀበሉ አይምሯችን የማይቀበሉ ነገር አንድ ቀን መፈንዳቱ አይቀርም። እሱንም በደንብ አድርጎ ማሰብ ይፈልጋል። ይቆያል። ሰማነው በልቦናችን ይጻፍልን። እግዚአብሔር ቸርነት የእናታችን የቤታችን በረከት የመላእክት ጥበቃ አብረን ይሁን። ቀሲስ አሸናፊ ነኝ። ደህና ቆዩ።